ከጀርባው ሲባል ያልታየ ነገር ተዘይለም ስለዚህ ጸጊ ብዙ ነገሮችን ከጀርባ ያሳየችን ነው በሳምንት የትንላከቴ ዝም የሳስበው የአዲስ አበባ ሰፈሮች አንድ ወደ ሆነ ወደ ቀጨኔ አሁን እኔ በመሄደው እናንተ እየላካችሁ ይሄ እና ሎኬሽን እየመረጠልሽ የት እንደምትሄጂ አዎ ካለኛሽ ከለሜድ እሄዳለሁ እሄድና ቀጨኔ ሙያ ጥበብ አሳያችኋለሁ ከጀርባ እንዴት እንደሚሰራ ቀጥታ ወደ ፕሮግራሙ ነው የምንሄደው አብራችሁን ቆዩ ለፋሲካ በዓል ዋዜማ በሰላም አደረሳችሁ ዛሬ እንግዲህ ገበያው እንዴት ነው ለማለትም ወጣልን በፊት በተለይ የሸክላ ውጤቶች ቤታችን ውስጥ በጣም እንጠቀምባቸው ነበር በፋሲካ በዓል ዋዜማ የሸክላ ውጤቶች እንዴት ነው የሚሰሩት በጣም ብዙ ጥበበኞች አሉ እዚህ የሚያማምሩ የሸክላ ውጤቶችንም እየተመለከተ ነው እንስራ ተገኝተናል ከጀርባ ፕሮግራማችን ዛሬ የሸክላ ውጤቶች እንዴት ይሰራሉ እንመለከታለን ሰላም አማን ተናስተልኝ ጻጊ እንዴና ኮንደራ መጣሽ ደራነ ሰላም ነው እንኳን አደረሰ እንኳን አደረሰልኝ ለቅዳሜን ከሰዓት ተመልካቾች በፋሲካ በዓል ዋዜማ የሸክላ ውጤቶች እንዴት ነው የሚሰሩት የሚሉትን ለማሳየት መጣው ግን ውጤቶቹን ሳያቸው በጣም ያስደንቃል የሚገርም ጥበብ ነው ያለው እዚህ ቤት እውነት ነው ስለ ሸክላ ውጤቶቹ እናውራ በመጀመሪያ የኢቢኤስ ቴሌቪዥን ቀጨኔ የእንስራ ሸክላ ስራ ማዕከል ለማሳየት ስለመጣችሁ እናመሰግናለን እንግዲህ ይሄ ሸክላ ማዕከል በርካታ በየቤታቸው ይሰሩ የነበሩ እህቶቻችን ተሰባስበው በጋራ የሚያመርቱበት ነው በኢንጂነር ታከለ ኡማ የአዲስ አበባ ምክትል ከንቲባ በነበሩበት ሰዓት ነው ቦታው ለዚህ ዓላማ እንዲውል ያደረጉት የከተማ አስተዳደሩ ነው ብዙ ሚሊዮን ብሮች ፈሰስ አድርጎ በላይ በኩል የሚታዩትን ሁለት የማምረቻ ቦታዎች እንዲሰጥ ያደረጉት ምንድነው አገር የሚያድገው እንደዚህ ሀገር በቀል ወቀቶችን ጥበቦችን ጥቅም ላይ ያዋልን ወደ ኢንዱስትሪ እድገት ለናማራ የምንችልበት ሁኔታ ስናመቻች ነው ይሄንን እዚህ ታያላችሁ ይሄ ያለቀ ውጤት ነው ባርቤኪው ነገር ይሄ ባርቤኪው ስጋ መጥበሻ መሆን የሚችል ነው እዚህ ከሰሉ እንጨት ሊነድ ይችላል ከላይ ስጋው ይጠበሳል ማለት ነው አሁን ለምሳሌ ይሄ በየአይነት ከስር ከሰል እየነደደ ሙቀቱን እንደጠበቀ እዚህ ጋር ደግሞ የተለያዩ ወጥ አይነቶች ይቀርባሉ በጣም ያምራል በየቤቶቻችን እንዲኖር ብናደርግ ለእህቶቻችንም ገበያ ነው እኛም ደግሞ ባህላችንን ታሪካችንን የሚያሳይ ብዙ ጥበብ የፈሰሰበት በጣም ብዙ ጉልበት የወጣበት ተጠበው ነው የሚሰሩት ልፋት አለው እዚህ ጋር እስኪደርስ ድረስ ያለው ነገር እና ያለን ግን ሰው ይጠቀማሉ ሰው ይገዛዋል በደንብ ነው አሁን ትልቁ ችግር የግንዛቤ እጥረትም አለ በህዝባችን ዘንድ እንደዚህ በእውቀት በሙያ የተሰራ እቃ ያለ በርካሽ የተሰሩ እንኳን ማንላቸው ውድ ሆነው ደግሞ ረጅም ጊዜ አገልግሎት መስጠት የማይችሉ በቀላሉ ወድቆ ሊሰበሩ የሚችሉ ከቻይና ከሌሎችም ቦታዎች የሚመጡ እቃዎችን መምረጥ እንመለከታለን። ህዝብ ግንዛቤ ሊኖረው ይገባል። ለሀገር ውስጥ ምርት ትኩረት እና ቅድሚያ መስጠት አለበት። በሀገሩ ምርት መኩራት አለበት። ለምሳሌ ባዞችን ለማሳየት ያህል ባዞች አሉ። ዋጋቸውም ነው በጣም ተመጣጣኝ ነው። ይሄ ቀለም ተቀብቶ ነው አይደል? ይሄ ሆና ፊኒሽ ተደርጎ ነው። አዎ ለምሳሌ ይሄው እነዚህ አበባ ማስቀመጫ እቺ በጣም ደስ ያለችኝ እኔ ሁሉም ዲስፕሌይ ላይ የተቀመጡት ተለያዩ ጥበብ የተሰሩ ሸክላዎች የሰሩት ሰዎች ስማቸው አለ እዚህ ላይ ስማቸው አለ እዚህ ጋር እታበዝ ጥላሁን 300 ብር ናት ደግሞ በጣም ውድ አይደለም እነዚህ ደስት ነው መቼስ ዶሮ ወጥ በበዓል በሸክላ ድስትና በብረት ድስት የተሰራ ጣሙ በጣም ይለያል ይሄ እርጎ የሆነን ወደ ቂቤ ለመለወጥ በመናጥ እንደዚህ ለመናጥ ማለት ነው ለምሳሌ ይሄንን ብንመለከት አሁን ይሄ ሳህን ነው ጀስት ምግብ ማቅረቢያ ይሄ አገር ውስጥ አይምራለሁ አሁን ይሄ በዚህ ኦርጋኒክ የሆነ ማቴሪያል ነው ላዛኛ በዚህ መስራት ይቻላል ስቶቭ ውስጥ ማስገባት ይቻላል ላያያዝ እንዲያመች ደግሞ ባለጆሮም አለ ይሹ አዎ ጆንስ ናቸው
የሸክላ ውጤቶች ናቸው። ሸክላ ስለሆኑ ቶሎ ስለሚሰበሩ ጥንቃቄ ስለሚፈልጉ ይሆን ከለት ተለት ህይወታችን ውስጥ ብዙ ማናያቸው? እሱ አንድ ምክንያት ተደርጎ ሊወሰድ ይችላል። ግን ዋናው ግንዛቤ እና እኛም ደግሞ የሸክላ አምራቾቹ ምርቱን በደንብ ለህዝብ ተደራሽ ለማድረግ የመሸጫ ቦታዎችን በየቦታው መክፈት ያስፈልጋል። አዎ በታላቸው በጣም ጥቅማቸውም ይታወቃል። ድሮ እናቶቻችን ምንም ነገር ሲሰሩ በድስት ነው። በድስት የተሰራ ነገር ነው በጣም ይጣፍጣል። የሸክላ ስራ እጅግ የረቀቀ ጥበብ ደግሞ የሚያሳይ አንድ የሚገርም ፕሮዳክት ላሳይሽ። ፍቅር ተሰረገላል ታመጭልን ትቻለሽ? ይሄ በአማርኛ ሰረገላ ይባላል። በእንግሊዘኛ ማጂክ ፖት ነው የሚባለው። ማጂክ ፖት አስማታለሁ ምንድነው? አስማታለሁ ምታታዊው ጀበና የሚባለው ለምን እንደሆነ እና ያለን እስኪ ውሃ ጀበናው በጭንቅላት በኩል ድፍን ነው። ከታች ግን ክፍት ነው። ይሄው ውሃ ያረግንበት ነው። ለምን አልፈሰሰም በዚህ ጋር? ውሃ የት ሄደ? የምሬ ነው ማለት በዚህ ጋር ክፍት ነው። እንግዲህ ውሃውም ያደረክሽው በዚህ ነው ያደረክሽው ያፈሰሰ አይደለ? ይሞላሽው። ውሃው የት ሄደ? አንቺ ልጠይቅሽ እንጂ በጣም ይገርማል። በዚህ ጋር ክፍት ነው። ውሃውም በዚህ ጋር ነው የጨመርነው። ይሄ ነው ዝቀዝቀው ሊፈስ ነው የሚገባው ነው እንደዛ ነው የጠበቁት። ይሄ የፊዚክስ ሎው ነው። ውሃው በዚህ ጋር እንዳይፈስ የተደረገው ውስጡ እንዴት አድርገው ሰርተውት ነው? yes እሱ ነው። አሁን ትልቅ ጥበብ ነው። በጣም የረቀቀ በጣም ይገርማል። የሸክላ ሰሪዎቻችን ድንቅ ጥበብ እዚህ ላይ ነው። የኢትዮጵያ ጥበብ ኢንፋክት በብዙ መልኩ እንዲህ አይነት የረቀቁ ነገሮች አሉ። ላሊበላን ብንመለከት በዓለም ላይ የተሰሩ ቤቶች ሁሉ ከመሬት ነው ግንባታቸው የሚጀምረው። ላሊበላ ከየሽ ካናቱ ነው የተጀመረው። ያን አይነት ድንቅ ሚስጥር አለው ይሄም ጀበና። ይሄም ሆነ ሌሎቹ የሸክላ ውጤቶች እንዴት እንደሚመረት ከመጀመሪያው ሂደት ያለውን ብንመለከት ነው ይመስለኛል። ክላው የሚሰራበት ጥሬቃ ነው። ከእንጦጦ ማርያም ነው የሚመጣው። ከተራራው ግርጌ ያለ ቦታ ነው። ለረጅም ዘመን ጭቃው ከዛ ነው የሚመጣው። ወጣቶች ተደራጅተው ጭቃውን ያመጣሉ። ድንጋይ ነገር ነው ግን አይደል? የጭቃው ይሄ የተለየ የማጣበቅ ተፈጥሮ ያለው አይነት ጭቃ ነው። ይሄ ይደርቅና በፀሐይ በኋላ ይከሰከሳል። በውሃ ይርስና ቅጥነቱ ቅርጽ ለማስያዝ እንዳይቸገር ደግሞ ይሄ አገልግሎቱን የጨረሰ ሸክላ በሙቀጫ ይወቀጥና ከሱ ጋር ተቀላቅሎ ለጀበና፣ ድስት፣ ሌሎችም ሊሰራበት ወደሚችል ማቴሪያል ይዘጋጃል ማለት ነው። ሶ ይሄ ከደረቀ በኋላ ምን እንደሚሆን ላሳያችሁ ወደኋላ። እዛ ጋር ቀደም ያየነው ጭቃ አለ። እዛ ጋር ያየነው ጭቃ አለ። ከደረቀ በኋላ እንደዚህ ተለቅ ባለ በርሜል ነገር ውስጥ በውሃ ይነከርና ለተወሰነ ጊዜ ይቆያል። ምን ያህል ጊዜ ይቆያል? በደንብ ርሶ እስኪ ውሃ ድረስ ይሄ የሚፍረጠረጥ ወር የጓጎሎ ነገር እንዳይኖረው በደንብ መለስለስ አለበት። ዛሬ የተወሰኑ እንዶች ስላልገቡ ነው እንጂ ይሄንን በማለስለስና ይቦካል በደንብ። እዚህ ታችን የምትሰራው ከዛ ጋር የሚቀላቀል ነው የምትነፋው። ይሄ በጣም የደቀቀ የላመው ከጭቃው ጋር ተቀላቅሎ ቅርጽ ለማስያዝ የሚረዳው ማቴሪያል ማለት ነው። ይሄ ከሰል ልናየው እንችላለን። ይሄ ምንድን ነው? ደንባቂ ነው የሚባለው። የአፈር አይነት ነው። ከጭቃው ጋር አንድ ላይ ነው ተቀላቅሎ የሚቦካው። እዚህ እንደዚህ ጭቃው ከተዘጋጀ በኋላ ጭቃ የሚሆነው እንደዚህ ነው ማለት ነው። ጭቃ ሆነ በደንብ እያለሰለሰችው ነው። በዚህ የምጣድ ገል እና ሌላም የሚጨመርበት አለ። ደምባቄ ማለት ቀድም ያየናችሁ ሲሚንቶ የሚመስል ኖራ ነው። በእነዚህ ሁለቱ እየቀላቀለች በጣም ታለሰልሰዋለች፣ የሚከረጠረጥ ነገር እንዳይኖረው ማለት ነው። ይሄ ለቀጣይ ፕሮሰስ ተዘጋጅቷል። እንደ ሊጥ ማለት ነው። ቀጣይ ወደ ቅርጽነት ይቀየራል ማለት ነው። ትግስት ትባላለች እህታችን። እስኪ ምን እንደምታደርገው እንመልከት። ትግስት እንዴት ነሽ? እግዚአብሔር ይመስገን።
ወደ አባ ማስቀመጫ ማለት ነው ትግስት በጣም ይምራል ምንድነው የሚባለው ይሄ ሂደት ተደረጀ ይባላል አሁን መጠጥ እንዲል እርጥበቱን እንዲያጣ ንፋስ እንዲያገኝ ይደረጋል ከዛ በኋላ ደግሞ ይታፈፋል ሲታፈፍ እንደመለከታለን ደረቅ ብሏል ይሄ ደረቅ ብሏል አይሱ ከስር ተመልከቺልሽ ይሄ ታፍፈዋል ምን ማለት ነው ፊኒሺንጉ ጀምሯል ይሄ በእያንዳንዱ ስቴጅ ላይ ነው ፊኒሺንግ ያለው ትግስት ምንድነው ያደረገች ያለችው ያፈፈች ያፈፈች ማለት ውበቱ በዚህ ስቴጅ ላይ ያለ ቆቆ ማስተካከል በዚህ ስቴጅ ላይ ይሄ ነው የሚሰራው ማለት ስለሲደት ቅርጽ ወጥቶለት ይሄ የማስዋብ ስራ ነው ምን መለከተው ያከተዋበ በኋላ እንደገና ፈርዘር እንዲደርቅ ይደረጋል ፀሐይ ላይ ነው የሚሆነው ፀሐይ ላይ በደም ውሃው መጠጥ ብሎ እንዲወጣለት ሙሉ ለሙሉ በነፋስና በፀሐይ ይሄኛው እንግዲህ ቅርጽ ቆጣለት በኋላ ቅርጽ የሚወጣው በእጅ ነው ከዛ በኋላ እቺ ከሆስት ይወጣሽ ድንጋይ ነው ውሃን ከረት አድርጊና ማለት ትንሽ ዋርገሽ እንነበረር ነገር ነው ከሆስት አድርጊ ራስሽ ይልሽ ለማለስለስ ማለት ነው ስለዚህ እቺ ድንጋይ ማለት ከሆስት ይወጣሽ ድንጋይ ናት እንደ እንነበረር አይነት ናት ልክ ሸክላው እንደዚህ አይነት የባዝ ነገር ሆኖ በእጅ እንዲቅርጽ ቆጣለት በኋላ እቺ ለማለስለሻነት ትጠቀሙታላችሁ ከዚህ ወጣው ውጪ ፀሐይ ካለ በፀሐይ ክረምት በሚሆንበት ጊዜ ደግሞ ፀሐይ እንደልብ የማይገኝበት በነፋስ እንዲደርቅ ሊደረግ ይችላል አንዳንድ ጊዜ ጭስም ተጠቀማላችሁ አይደለ ትግስት በሚተኮስበት ሰዓት ያለው ጭስ ይሄንን ሸክላ እንዲያደርቀው ለማድረግም ጭስን ጥቅም ላይ እንዲውል ይደረጋል ማለት ነው ያንዳንዱ ነገር በእጅ ነው የምትሰራው በእጅ ነው የእጅ ጥበብ ውጤት ነው የእጅ ጥበብ ነው ለዛ ነው ሸክለኞቹ ጥበበኞች ናቸው የሚባሉት በጣም በጣም ውጪ እንመልከት ይሄ ቀጣይ ሂደቱን በንፋስ ወይንም በፀሐይ እርጥበቱን እንዲያጣ ይደረጋል ከዛ በኋላ ለቀጣይ ማለስለስ ያለው ይሄ ነው የቅርጽ ሲሰጣቸው ያየናቸው ማለት ነው አሁን ትንሽ እንዲደርቅ ማለት ነው በዚህ ሌቭል መድረቅ አለበት አሁን ይሄ ልጅ ለምሳሌ ጀበና ነው ግን በብርጭቆ ወረቀት ነው ፈርዘር እንደገና እንዲለሰልስ የሚደረገው ይሄ ደረቅ ካለ በኋላ ማለት ነው በብርጭቆ ወረቀት ፈርዘር ማለስለስ ልክ እዛ ጋር በብርጭቆ ወረቀት ይፈቀፈቃል ያልኩሽ ከተፈቀፈቀ በኋላ እነዚህ ህቶቻችን ቦሮ በደርግል ይሄ በጣም ቀይ ቀለም የሚመስል ጭቃ ነው እዛ ጭቃ ውስጥ ምን ምንድነው ያለው እስኪ ንገሩን ውሃ ሌላ ስም አለ እዚህ ውስጥ ከዚህ ጋር ደግሞ ዘይትና ጋዝ እንዲያመራ እንዲያለሰልሰው ማለት እዚህ በጨርቅ ይሄ አሁን ቦሮቦር ተቀብቷል ግን እንዲያብረቀርቅ አድርጊው መግለጫ ውበቱ ይሄ ለስላሴው እንዲወጣ ያደርጋል እንዲያንጸባርቅ ያደርጋል ይሄን ካላለፈ ሸክላ ሲተኮስ ውበት አይኖርም ይሄ የማንጸባርቅና የመለስለስ ባህሪ አይኖርም ማለት ነው ልክ እዚህ ደረጃ ላይ ያደረሰ ማለት ወደ እሳት ለመግባት ትንሽ ፀሐይ ላይ ትንሽ እንዲንቃቃ በደንብ ያደርጉታል እሱን ካለፈ በኋላ ቀጥታ ወደ እሳት መተኮስ ይባላል ሶስቱም ማየት እንችላለን ጸጊ እስካሁን የመጣንበት ፕሮሰስ በሙሉ የማሳመር የማስዋብ ነው ግን አገልግሎት ለመስጠት ገና ነው አሁን ይሄ ሸክላ ለምሳሌ ውሃ ውስጥ ቢገባ ሙሙት ብሎ ነው የሚፈርሰው ተጋቢ ነው ማስቀመጫ ልክ እንደ ልጅ በላተ ስትጀመር ጀምሮ አየዋት እንዴት እንደሚሰሩት እንዴት እንደሚሰሩ ይሄ እዚህ ጋር ደረሰ እዚህ ገብቶ ደግሞ መተኮስ ይባላል በኩበት በእንጨት በቅጠል በሳጋቱራ በከፍተኛ ሙቀት እንዲቃጠል ከተደረገ በኋላ ምግብ ልናበስልበት እንችላለን ከዛ በፊት ግን አሁን ይሄንን ለምሳሌ ውሃውስ ብንከተው ሙሉ ለሙሉ ሚኒሙማ የሚፈርስ አሁን እዚህ ጋር ገብተን እንዴት እንደሚቃጠል ማሳየት ይችላል እንዴት ዋለች ይሄ ነው የመጨረሻው ከባዱ ፕሮሰስ
ከጭቃ ጀምሮ ሲሰሩ የነበሩት የሸክላ ውጤቶች መጨረሻ ላይ ይሄ ፕሮሰስ አልፎ ነው የሚወጡትና ይሄንን ነገር ለመስራት ያለው ስሜትና ከባድ መሆን በእውነት ለመግለጽ ያቅታል። ከባሩ የዚህ ስራ ክፍል ይሄ መስለኛልና እኔ እዚህ ስራ ላይ የተሰማሩ ሰዎች ይሄንን ስራ በየቀኑ ነው የሚሰሩት። እኛ ግን ለተወሰነች ደቂቃ እንኳን እዚህ ውስጥ መቆየት በጣም አቅቶናል። ቀደም ይዘነው የገባነው የተጋቢ ነው ማቅረቢያ ሸክላ እንግዲህ ቀደም ቀይ ነበር፣ አሁን በሰዓት ውስጥ አልፎ እንደዚህ ሆኖ ወጣ ማለት ነው። ቀደም እንደውም አማን በመጥ ገለጽከው፣ ግን ደሞ እነሱ ከዛም በላይ ነው ያሉት እና በጣም ከባድ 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 ስራ ነው። ከዚህ የተሻለ ሌላ አይነት አማራጭ የለም። በዘመናዊ መንገድ እንደ ሴራሚክ በኤሌክትሪክ በከፍተኛ ሙቀት ባለው መንገድ ጭስ ሳይኖረው እንዲተኮስ ማድረግ ይቻላል። እሱ ከፍተኛ ወጪ ይፈልጋል፣ ነገር ግን ይቻላል። ቴክኖሎጂው አለ። ጥበብን የሚያደንቁ ይህ የሸክላ ሙያ ጥበብ እንዲያድግ እንዲዘምን የሚፈልጉ ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ የኢትዮጵያ አርቲስቶች እናቶቻችንና እህቶቻችንን እነዚህን ጥበበኞች እንዴት አድርገን ነው የምናግዘው የሚለውን ቢያስቡበት እና ድጋፍ ሊያደርጉ የሚችሉበት እድል ቢመቻች በጭስ በጣም እናቶቻችንን አይናቸውን የሚያምነው አይናቸው ላይ ሲተኙ ጭሱ በጣም ከፍተኛ ጉዳት ስለሚያደርስባቸው ማታ ማታ ሲተኙ ድንች በቀጭኑ ይሉጥና አይናቸው ላይ አድርገው ጭሱን ለማውጣት ይሞክራሉ። በጣም ከባድ ነው። እንደዚህ ከሆነ በኋላ ሸክላ ሆኗል። አሁን ተጋቢ ነው ሰርቭ ሊደረግበት ይችላል። ውበት እንዲኖረው ደግሞ የመጨረሻ ከዚህ በጣም ቀለል ያለ ፕሮሰስ ነው፣ ማቅለም ይባላል። እሱን ላሳያችሁ። እሱ ነው። ይሄኛው ደግሞ በጣም ሰፊ ነው አይደል? ይሄ ሰፊ ብዙ እህቶቻችን ያሉበት ቦታ ነው። የመጨረሻ ፕሮሰስ እናለን ያልኩሽ። አሁን እህታችን ምን ያደረክሽ ነው? እንዴት ነሽ? ራስሽ ነሽ እርግቧን የሰራሻት? አሃ የብረት ቀለም ነው። ቀዩ አፏ ላይ እቺ የተደረገችው አለች። ነጩም ቀለም ጥቁሩም የብረት ቀለም ነው። የብረት ነው። እኔ ግን ፈልጋታለሁ እቺን እርግቧን ወስዳታለሁ። በአጋጣሚ የደረስንበት የስራ ሂደት ሲቀልም የሚያየ ነው። እርግብ ላይ ነው የደረስነው። እንግዲህ እቺን እርግብ እኔ ወስጃታለሁ ስለወደድኳት። መጨረሻ ላይም ያው ለሽያጭ ነው የሚቀርበው። እዚህ ጋር ዋጋው አለ። ግን እነሱ የሚሰሩበት የስራ ሂደት የሚያልፉበት ድካምና የሚጠበቡበት ጥበብ በጣም ከባድ ነው። መጨረሻ ላይ የሚወጣበት ዋጋን አይመጥነውም። እኔ አሁን በዚህ እርግብ ላይ የተቀመጠበት ዋጋና የተሰራበት ሂደት እና ያለፈበት ሂደት አይገናኝም። ስራው ከባድ ነው፣ ግን የሚከፈላቸው ነገር በጣም ትንሽ ነው። በእጅ የተሰራ ነው። ከመጀመሪያ እስከ መጨረሻ ድረስ እንበላበታለን፣ እናበስልበታለን፣ እናጌጥበታለን፣ ግን በትክክል እንከፍላቸዋለን? ይሄ ለሁላችንም ጥያቄ የሚሆን ነገር ይመስለኛል። እንግዲህ እቺም እርግብ አልቃ እዚህ ጋር ደርሳለች። የዚች ዋጋዋ ስንት ነው ከተባለ እዚህ ላይ የተቀመጠው ዋጋ አይመጠናትም። የሰላም ዋጋውም እንደዛው የሚተመን አይመስለኝም። እና ዛሬ በፋሲካ በዓል ዋዜማ እንግዲህ በእንስራ የሸክላ ሰሪዎች ጋር ተገኝተን ከጀርባ ምንድን የሚመስለው የሚለውን ነገር ተመለከትን። እነሱ በሰሩት ሸክላ እንግዲህ ዶሮ ወጣችንን ቡናችንን እያፈላን መልካም የፋሲካ በዓል ይሁንላችሁ። አገራችንን ሰላም ያድርግልን። እናመሰግናለን። እናመሰግናለን።